ክብራትና ክብራን በመቀጠል አዲስ ፊልሟን ለማስተዋወቅ እዚህ ትመጣለች። አ ለማርታ ጎይቶ ሞቅ አርጋጅ ተቀበላችሁ። ማርታ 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 ሰላም ነሽ ማርታ? አለ ሰላም ነው። እንዴት ነሽ? ደህና ነኝ አለ። እንግዲህ በፊልም ነበር ምንልሽ ብዙ ሲኒማዎችን ሰርተሻል ከብዙ ሰዎች ጋር አብረሽ ተውነሻል። ሲኒማ እንዴት ነው? ያበላል? ምን አይነት ሳቅ ነው? ያበላል ወይስ ሳይበላል? ያበላልም አያበላም ማለት እንዴ? አሃ ቁርስ ይበላል ምን ሳይለም ማለት ያው ጎን ለጎን ስራ አብሮ ስራ ከሌለ ስራ ይብላ እሱን ብቻ መያዝ አዋጣ። ወደ ሲኒማ ከመግባትሽ በፊት ሴልስ ላይ ተሰሪ ነበር? ሽያጭ ሰራተኛ ነበርሽ? አሁንም እሰራለሁ ሴልስ ላይ። ኦሆ ምን ታሻሽጫለሽ? ቦታዎች አሻሽጣለሁ። ቦታ ማለት የመሬት የቤት ምናምን ከተገኘ እንደዛም እሰራለሁ። መቼም አንቺ ጠይቀሽው ቢሚል የለም። የቱ ጋር ነው ማርቲ? ለኔ ያዥው ያዥው። አዎ እንደገና ባዛሮች ሲዘጋጁ በቦታ መሸጥ፣ በነጋዴዎች ቦታ መሸጥ፣ የሻይ ቅጠል እንደዚህ እንደዚህ አይነት ነገሮችን ሴልስ ላይ ይሰራሉ። ብዙ ጊዜ ለምንድን ነው ሴልስ ላይ ቆንጆ ሴቶች የተመረጡ እንዲሸጡ የሚደረገው? ወይስ የኛ ፊት ለሴልስ አይሆን አይደለ? ሲመስለኝ ሴቶች ከወንዶች በሳሉት ናቸው ያስባሉ። ሰይፉ አንተ በግል ጥሬ ነህ ያልሽ ነው አምናለሁ። እንደዛ አይደለም። እሺ ሴቶች ሞር የማሳመን ችሎታ አላቸው። አዎ ይሄ እንዴት መሰለ? እስኪ ይሄንን ኩባያ ሳምኝኝና እሺ ልግዛው በኋላ ሳምናል። ስለዚህ ምን እንደምትጠቀሙታል? ለምሳሌ ሰዎች ቃለ መግዛት ይፈልጋሉ። አዎ መጀመሪያ ስለ ቦታው ስለ ማቴሪያሉ ባለቤቶቹ ያስረዱናል። እንዴት እንደሆነ እንዴት እንደ ምርቱን አጠቃላይ ለኛ ያስረዱናል። እኛ የተረዳነውን ለሰው ማስረዳት ማለት ነው። ያንን ነው የምንሰራው። እና ቀላል ነገር ነው በጣም። በፊት ጊዜ የሚያጋጠመኝ ነገር አለ። ድርጅቶች ጋር ሄደን አሁን ስራ አስኪያጆች ጋር በዚህ ፊት ገብቼ ለሬዲዮ ማስታወቂያ ነበር ስል በጀት የለንም። ልክ ደግሞ ኩርድ ቀሚስ አድርጋ ውብ ልጅ መታ ከሆነ ሬዲዮ ጣቢያ ነው እና ማስታወቂያ የአመት ስንት ነው የእናንተ ልጅ? የሁለት አመት አላችሁ? ብዙ ጊዜ ይመስለኛል እኔ የምናደድበት ስለሆነ ነው። እቃው ነው እንጂ መታየት ያለበት የሚሸጣው ሰው መሆን የለበትም ብዬ አስባለሁ። እሱ ልክ ነው። ያው እንዳልከው ወንድና ሴት ልዩነት ይኖረው ይሆናል። በተለይ ከእኔ ጋር ይለያማቀዋለሽ። ግን ያው አጭር ቀሚስ ለብሳ ስለገባች ምናምን በሚለው ወይ ሳይሆን የማሳመን ችሎታ ነው። እኔ በማውቀውም ባጋጠመኝም የማሳመን ችሎታህን በማየት ነው እንጂ ማለት ሽጬ ሳያምኑልኝ ነው ያሉኝ አሉ። ሞዴልም ነበርሽ የቁንጅና ውድድር ድሮ? ድሮ ማለት በፊት ማለት ነው። ትልቅ ሰውዬ ሴትዮ ነች? ኖ በጣም አሁን ወፍር ያለው እና ላይ ከሶስት አመት በፊት በጣም ቀጭን ነበርኩኝ። አንቺ አሁን ስለምን አትሰሪ? ምን ችግር አለው በሞዴልነት? የከስ አሁን ወፍር ያለው ትንሽ ና ፎቶ ሞዴል ነኝ። ባይ ዘ ወይ ፎቶ እሰራለሁ። የፎቶ ሞዴል ፕሮዳክቶችን ይዘሽ እንደዚህ? አዎ ለብዙ ድርጅቶች ሰርተሻል? አዎ ሰርቻለሁ። ወደ ሲኒማ የገባሽበትን አጋጣሚ ታስታውሻለሽ? አስታራቂ ክሊፕ የአብነት አጎናፍሬ መጀመሪያ ካስት አደረጉኝ። ና አስታራቂ ላለሽ እንዴ አንቺ? አለሁኝ። ለዚህ ነው ብዙ ታይቷል። አዎ አስታራቂ ማለት የአብነት የመጀመሪያ አልበሙ ላይ ማለት ነው። አዎ አስታራቂ የሚለው ራሱ ዘፈኑ ላይ ምን አረግሽ? አስታረቅሽ? አስታረቅኩኝ። አዎ እዛ ላይ ያለችው አስታረቅኩኝ። እኔ አንቺ ከአብነት ጋር እንደ ሞዴል ሳይሆን እኔ ሞዴል ነኝ እና አንድ ሞዴል ነበረ ሁለታችን ማለት ተጣልታችሁ ምናምን ስታኮርፍ ስቴጅ ስታለቅሽ ምናምን። ስለዚህ ከዛ በኋላ ወደ ሲኒማ መጣሽ? ከዛ በኋላ ለመጀመሪያ ፊልም ያልሰጥም ነው እና ለዛ ፊልም ከኢሳም ጋር ነው የሰራሁት እና እዛ ላይ ካስት አደረጉኝ እና ኢሳም። የድሮ ፎቶሽን እስኪ ላሳይሽ ወደኋላ እንሂድና የት ሰፈር ልጅ ነሽ? ሳሪስ ብሔረ ጽጌ። ሳሪስ ማታ ማታ ፓሪስ አሁን ሆናል። እንደዛ አሪፍ ሰፈር ነው። አንደኛ ዓመት ሲከበር ነው የመጀመሪያ የእናቴ እጅ ነው። እናቴ ናት የያዘችኝ። ሰል ከስር ተደብቀዋል ማዘር። እንዲህ የእናት ነገር ደስ ይላል። ገብታለች፣ አምባሻ ውስጥ ገብቷል።
ሻማው እንዳይቀር ያይደስ ይላል። አሁን የዳቦና ሙዝ ቡርተካን እኮ ከሆነ ደቂቃ በኋላ ረሜም ነው የሚሆነው። እስቲ ቀጣይ ፎቶ የልጅነት ነው፣ በጣም ደስ ይላል። ይሄ በሴልስ የተመረቅሽበት? እኔ አይደለም የተመረቀችው፣ እህቴ ናት። እኔ ምስ አበባ እየሰጠኋት ነው። እንኳን ደስ አለሽ ነው እንዴ? ኬጂ 3 የተመረቀች። ኦ ይሄ በጣም አስደሳች ነው። እስቲ ቀጣይ ፎቶ እኔ ከማርታ ጉማ ላይ አሸንፈሻል። በ2009 ምርጥ ረዳት ሴት ተዋናይት በሚል በስስት ፊልም ተሸልሜያለሁ። ዋው! በዚህ አጋጣሚ ያው ይገባሻል። እውነቱን ለመና አጠር ያሉ መልሶች እንድትሰጪኝ ብቻ ነው የምፈልገው። ቀጣይ ጥያቄ ላቀርብ ነው። አዎ፣ ሰዎች አንቺን ተሳስተው ማን ብለው ጠርተውሽ ያውቃሉ? ለምሳሌ እኔ መንገድ ላይ አብዱ ኪያር ይሉኛል። አብዱ ኪያር ማህደር፣ ማሂ፣ ማሂ ምናምን ይሉኝ። ማህደር አሰፋል። ማህደርን? አዎ። እስኪ ትመስያለሽ አንቺ። ከብዙ ሰው ጋር ነው የሚያመሳስሉኝ። ግን ሌላ እስከ ማጋ ከማክዳ ፎርቅ ጋር ከፍሬያት ጋር ያመሳስሉኝ እንዳለ በጣም ከብዙ ሰው ጋር እንደውም ያልጠራቸዋል። አሁን እኮ ያልመሰልሽው ፍቅርተ ጌታ ነን ብቻ ነው። ወለላስ ብለውሽ አያውቁ። ስለዚህ ምን ማለት ፈልጋለሽ? በዚህ አጋጣሚ ማርታ ነኝ እኔ ማለት ተቀበሉ፣ ማርታ ነች። መስታወት ፊት ስትቆሚ መጀመሪያ የምታየው የትኛውን የሰውነትሽን ክፍል ነው? እኔ መላጣዬን ነው። ጥርሴን፣ ጥርሴን ስለምወደው ጥርሴን መጀመሪያ መስታወት ፊት መጀመሪያ ቼክ የምታደርጊው እሱን ነው ማለት ነው። እንዴት ነው እስኪ መስታወት ይኸው። የሰውነት ክፍል ብዙ ጊዜ አሁን አንዳንዴ ወፈርኩ ከሳው ብለው ሙሉ ሙሉ የሚያየው አሉ። እሱንም አያለው። ተይ እንጂ ትሽከረከር ያለች ማለት ነው። አዲስ ፊልምሽ በቅርቡ ይከፈታል። ርዕሱ ምንድን ነው? እምዬ ጭሱ። እምዬ ጭሱ። እምዬ ጭሷ ነው ጭሱ? ጭሱ። እምዬ ጭሱ። መሪቷ ነይ ነሽ? እስኪ ፕሮዲውሰሮቹ ካዘጋጁት እምዬ ጭሱን አንዴ አይተን እንመለስ። እስኪ በዘመን ያልተቀየረ ይህ ፍቅሬ ወረታ አልሻረ አልሆንም አልተመቻችም ልቤ አንቺን ባይሰለችሽ እንዲህ ነው ፍቅሬ። ውስጤ እኮ ነሽ እንደማፈቅርህ እንዴት ብዬ ልንገርህ? ምንድን ነው መፍትሄው? ያዝጇን ጋዳጇን ሳምጉንጫን ያዝጇን። ሌባ ነህ እንዴ? ማናተ ማናተ ግን በህም እየመጡ ያው እንግዲህ ከ15 በላይ ፊልሞችን ሰርታለች። አዲስ ፊልሟ እምዬ ጭሱ ይወጣል። በተከታታይ እኩል ጊዜ ነው፣ በተመሳሳይ ሰዓት ነው የሚወጣው ሁለቱም ፊልሞች። ሁለቱም በተመሳሳይ ጊዜ ነው። ሁለቱንም ፊልሞቿን ይውላት። መንገድ ላይ ማሂ ወይም ደግሞ ቅድም ብለሻቸዋል የማትባየው ነገር የለም። እኔ ማርታ ነኝ ነው የምትለው። የሰይፉ በኢቢኤስ እንግዳ ስለሆንሽ ከልብ ነው የማመሰግነው። በሌላ ፊልም እንደምንገናኝ ተስፋ አለኝ። ማርትዬ መልካም እድልሽ። ኦ እሺ።